የወርገቢሽ ስንት ነው እላለሁ። የተመቱ ናቸው። እግዚአብሔርን ፍቹ ምንድን ነው? ልደፍሯት ነው። አሁን ባረጌዎች እንቅፋት መቶኝ የምናደር ሰው ነኝ እኔ። እንኳን አይደለም ሰርቦኝ ማለት በስቲፊ ያቀታል ታኩሪ ሬሶይ እንደዚህ ወጥሬ ማለት እንደዚህ ነው ወደ ላይ የምደቀው ሬሶይ እኔ መደ ሰላም ሰላም፣ እንዴት ናችሁ ውድ የዩቲዩብ ቻናሌ ቤተሰቦች? ዛሬም በአሪፍ ፈታ ዘና በሚያደርጉ ቪዲዮዎች ተመልሰናል። እናንተም ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉኝ። ሰብስክራይብ በማድረግ ቤተሰብ እንድትሆኑ እንዲሁም ይህንን ቪዲዮ ላይክ ሼር በማድረግ እንድትተባበሩ ጠይቃችኋለሁ። ሀሳብ አስተያየታችሁን ኮሜንት ላይ አስቀምጡልኝ። አብረን ቆይ ታኩር፣ እኔ እና ጃኒ ስንጨቃጨቅ በህልም አየች። ፍቹ ምንድን ነው? ልደፍሯት ነው። አሁን ባረጌዎች እኔ እኮ አራት ወንድ በአንድ ላይ አትደሩ ብያለሁ፣ ነግሬያቸዋለሁ። ከዛ አራት ወንድ በአንድ ላይ አድረ ምን አይነት ህልም ልታይ? የወርገቢሽ ስንት ነው እላለሁ። የተመቱ ናቸው። እግዚአብሔርን እግዚአብሔር ለኮመንተሮች፣ ለዚህ ቤት ኮመንተሮች ኤዲት ያስፈልጋቸዋል። ያበር ኤዲት ያስፈልጋቸዋል። ለምን አልከፍልም? ለምን አልከፍልም? ምን ዘርደ ምን ነው ልትሰራ ነው? ስራዬ ማወቅ ትፈልጋለህ? በጣም ኖ ኖ ኖ፣ አይደለም በቃ ትሰራዋለህ ካልነግርህም። ጆ አንተ ገቢህ ስንት ነው? የምታወቅ ከሆነ እያሉክ ነው። የኔ ገቢ ያ የኔ ገቢ ገቢ ፍቅር ነው። ገቢክ ስንት ነው? የገንዘብ ገቢክ? አድርቱለት። ገንዘብ የለኝም። ቺስተ ነው። ኦኬ ኢትስ ኦኬ። አንዳንድ ነገር ከፈለግ ሰፖርት ላደርግ እችላለሁ። ጆይ ማሽቃበጥ ከልክ ሲያልፍ ደስ ይለኛል። በላይ በጣም ደስ ይለኛል። ተቃራኒ በወራ ነው አይደል? ጋይስ አይ ሚስ ዩ ሎንግ ታይም አጎ ዋን ሀዋ አጎ ዋን ዴይ ዋን ዊክ ቱ ዊክስ አጎ You missed me 2 weeks ago? Yes. Why did you miss me 2 weeks ago? Because of long time, my heart inside here miss you. What is your heart? Where is it? My heart inside in miss you. You. So your heart is here? Exactly. Are you a human? You not miss me 3 minutes, 5 minutes, no? No, not even for 1 second. No 1 second miss me? Yeah, I don't miss you in my heart. Oh my dangerous. Oh my everything. Oh my. Why? I have a question for you. Okay. Are you okay? Sometimes. እንቅፋት መቶኝ የምናደር ሰው ነኝ እኔ። እንኳን አይደለም ሰርቦኝ ማለት በስቲፊ ያቀታል ታኩሪ ሬሶይ እንደዚህ ወጥሬ ማለት እንደዚህ ነው ወደ ላይ የምደቀው ሬሶይ እኔ መድባ ሶስት አንበሳ ሲይዛ ዶ ለታኩ አይኔን ጨፍኜ ነው የምገጥመው ሁላ ማለት ጨምቀኛቸው በቃ ልጋልሽ። አንተ የሰፈር ስሜ ማለት ደውለህ ጠይቅ። ቼራ ልባባ ነው ሰው የሰፈር ስሜ አንተ ታኩር ማንን ይሰማል? ታኩር እኮ ከበጋን እየተጋጨ ያደገ ልጅ እኮ አላየሁም። ያን ቪዲዮ ይኸው ጆን ዳንኤል አየሁ። ከዛስ ምንም እንዳልተፈጠረ ወዝሮ ጥናት በጉ የኔን ጀግንነት ልንገርህ፣ ምን እንዳረኩኝ የኔን ጀግንነት ልንገርህ። ማታ 4 ሰዓት ማለት የጆን ዳንኤል ዘፈን የሰማው ሰው ነኝ። እኔ ወንድ ነኝ፣ የስድስት መራጦች ልጅ። የዛሬን ቪዲዮ በዚህ ያበቃለው። ፈታ ዘና እንዳላችሁ ተስፋ አደርጋለሁ። በሌላ ቪዲዮ እስከምንገናኝ ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ፣ እንዲሁም ላይክ ሼር ማድረግ እንዳይረሳ። በያላችሁበት ሰላም ቆዩልኝ።